በእግዚአብሔር በአምላካችን የተወደዳችሁ ወገኖች በጌታችን በኢየሱስ ክርስቶስ ስም ሰላም እላችኋለሁኝ። ሰለሞን ወልደ አምላክ ነኝ። ዘወትር ሰኞ ከ12 ሰዓት ተኩል እስከ 1 ሰዓት ድረስ በኤልሻዳይ ቴሌቪዥን የሚተላለፍ የአዲስ ኪዳን የወንጌል አገልግሎት ክፍለ ጊዜ ነው። ረዘም ላሉ ጊዜያት ተከታታይ የሆኑ ትምህርቶችን እያካፈልኳችሁ ነው። አሁንም ገና አልጨረስኩኝም። በጣም ይጠቅማችኋል፣ እንድትከታተሉ ሌሎችንም እንድትጋብዙ በጌታ ፍቅር አደራ ልላችሁ ፈልጋለሁ። ምናልባት ከጥቂት ሳምንታት በኋላ ስለ መጨረሻው ዘመንና ስለ ራእይ መጽሐፍ ማስተማርን እጀምራለሁኝ። ወገኖቼ፣ በዛ የምታገኙት ትምህርት ከጊዜው ጋር የተያያዘ ስለሆነ ሊያነቃችሁ ይችላል ብዬ ስለማስብ በጣም እየጸለይኩም እንደገናም ደግሞ እየተዘጋጀሁ ነው እና እግዚአብሔር አምላካችን እንዲረዳችሁ እኔንም እንዲረዳኝ በጌታ ፍቅር በጸሎት ወደ እግዚአብሔር እንድንቀርብ አሳስባችኋለሁኝ። ዛሬ የማካፍላችሁ ባለፈው ሳምንት ከጀመረው የሚቀጥል ነው። በእርግጥ ቀደም ባሉትም ሳምንታት በመንፈሳዊ ሕይወታችን እንዳናድግ አንቀው የሚይዙን ነገሮች ምንድናቸው የሚለውን ነው። በመንፈሳዊ ሕይወታችን እንድናድግ የሚረቡን የሚጠቅሙን ነገሮች እንዳሉ ሁሉ እንዲሁ በመንፈሳዊ ሕይወታችንና በአገልግሎታችን እንዳናድግ አንቀው የሚይዙን ነገሮች አሉ። ሳናስተውልና ሳንጠነቀቅ የጎሉ ኃጢአቶች ስላይደሉ በውስጣችን እነኚህ ሲከማቹ መንፈሳዊ ሕይወታችን አደብዝዘው እንደሚይዙና አጥርተን እንዳናይ እንደሚከለክሉን ይህንን ላስታውቃችሁ ፈልጋለሁ። ደጋግሜም ተናግሬያለሁ። ጎልተው የታዩ ኃጢአቶች፣ የድፍረት ኃጢአቶች እኮ ክርስቲያኖች ሲያደርጉ ያውቃሉ፣ ንስሐ ይገባሉ። ይሄ ግን ወደ ንስሐ የማመጣ ግን መንፈሳዊ ሕይወትን የሚያደበዝዝ ረቂቅ የሆኑ ጥቃቅን ነገሮች ሆነው ተከማችተው መንፈሳዊ ሕይወታችንን እንደሚያደበዝዙ፣ መንፈሳዊ ነርቮቻችንን እንደሚያደነዝዙ ይህንን ደጋግሜ ልነግራችሁ ፈልጋለሁ እና ዛሬ የማካፍላችሁ ሰባተኛው መንፈሳዊ ሕይወታችንን አንቆ የሚይዝ ሐዋርያው ጳውሎስ እንደተናገረው በእግዚአብሔር ላይ ማጉረምረም ነው ይላል። ማጉረምረም፣ በእግዚአብሔር ላይ ማጉረምረም ይላል። የዚህ ቃል መነሻ አንደኛ ቆሮንቶስ ምዕራፍ 10 ቁጥር 10 ላይ አነብላችኋለሁ። ምዕራፍ 10 ቁጥር 10 ላይ እንዲህ ይላል፣ ከላይ የሚናገራቸው ነገሮች አሉ። ስለ እስራኤል ሕዝብ በምድረ በዳ ስለገጠማቸውና ስላደረጉት ነገሮች ይዘረዝርና ከዛ ውስጥ አንዱ ያደረጉት ነገር እንዲህ እንደሆነ ይናገራል። ከእነርሱም ይላል አንዳንዶቹ እንዳጉረመረሙና በአጥፊው እንደጠፉ አታጉረምርሙ ይላል። በማጉረምረም ብቻ የእስራኤል ሰዎች የጠፉበት ጊዜ አለ። በእግዚአብሔር ላይ በማጉረምረማቸው በዚህ ረገድ ክርስቲያኖች ሁሉ እናጉረመርማለን ብላችሁ ማጋነን አይሆንም። ራሴንም ጨምሬ ነው ያጋጠመኝን በኋላ ትንሽ እነግራችኋለሁ። በማጉረምረም ያጋጠመኝን ችግር ከእግዚአብሔርም የተማርኩትን አካፍላችኋለሁ። ወገኖች ሆይ አይመስለንም፣ ኃጢአት አይመስለንም። በእግዚአብሔር ላይ ስናጉረመርም ኃጢአት አይመስለንም። ልብ በሉ ወገኖች ሆይ፣ እዚህ ጋር ከእነሱም አንዳንዶቹ እንዳጉረመረሙና በአጥፊው እንደጠፉ አታጉረመርሙ የሚላቸው የእስራኤልን ሕዝብ እግዚአብሔርን የሚያውቀውን ሕዝብ ነው። እግዚአብሔርን የማያውቀውን ሕዝብ አይደለም። በውጭ ያለውን አሕዛብ አይደለም። የእግዚአብሔርን ቸርነት፣ የእግዚአብሔርን ማዳን፣ የእግዚአብሔርን ኃይል፣ የእግዚአብሔርን ክብር ያዩ ናቸው እግዚአብሔር ላይ ያጉረመረሙት። ዛሬም ቢሆን እኔ ልንገራችሁ፣ እግዚአብሔር ላይ የሚያጉረመርሙ እግዚአብሔርን የሚያውቁ ናቸው። እግዚአብሔርን የማያውቁማ እንዴት በእግዚአብሔር ላይ አጉረመርማሉ? አጉረመርሙ። ስለዚህ ዛሬ እኛም ክርስቲያኖችንን የምንል ምን አገልጋዮች ሳንቀር ምእመናን በሙሉ በእግዚአብሔር ላይ እናጉረመርማለን። በተለይ እኛ ኢትዮጵያኖች እንዴት እንደምናጉረመርም ይሄን የማጉረመረም ህይወት እንዴት ዴቨሎፕ እንዳደረግነው አካፍላችኋለሁ። እውነቴን ነው የምነግራችሁ። ከዛ በፊት ግን ቀደም ብለው አንዳንድ ነጥቦችን ላስጨብጣችሁ እፈልጋለሁ።
ለማግረምረም መንሴ የሚሆኑ ነገሮች አስቀድሜ ልነግራችሁ ፈልጋለሁ። መንሴ የሚሆኑ ነገሮች እንድናግረምረም የሚያደርጉን ነገሮች ምን እንደሆኑ አካፍላችኋለሁ። ከዛ የነጻን አይደለም እንድናግረምረም የሚያደርጉን ነገሮች አሉ። ምንድነው ከዛው ስምትሉ? አንዱ ቁጭት ነው፣ መቆጨት። በእግዚአብሔር ቤት ውስጥ እያለን ያደረግናቸው ነገሮች፣ የከፈልናቸው ዋጋዎች፣ በኋላ ግን ወዲያው ብድራቱን ባለማግኘታችን፣ ውጤቱን ባለማግኘታችን እንቆጫለን። ሳናውቅ ቁጭቱ ውስጥ እንገባለን። ጊዜያችን መስዋዕት አድርገን ሊሆን ይችላል። ኢብን ህይወታችንን መስዋዕት አድርገን ሊሆን ይችላል። ኢብን እድገታችንን መስዋዕት አድርገን ሊሆን ይችላል። ኢብን ገንዘባችንን መስዋዕት አድርገን ሊሆን ይችላል። ጓደኞቻችን መስዋዕት አድርገን ሊሆን ይችላል። ቤተሰቦቻችን መስዋዕት አድርገን ሊሆን ይችላል። ነገር ግን ከጊዜ በኋላ ችግሮች ሲመጡ እንቆጫለን። ሳናቅ ለምን እንዳደረኩ ለምን ያንን አደረኩ ብለን ልንቆጭ እንችልና ከዛ በኋላ እናግረመርማለን። ቶሎ ምላሽ ባለማግኘታችን ልናግረመርም እንችላለን። ቁጭት አንደኛው ነገር ነው እንድናግረመርም የሚያደርገን። ሌላው በሁለተኛ ደረጃ ደግሞ በኑሯችን የሚያስፈልገን ነገር ስናጣ እናግረመርማለን። በኑሯችን ችግር ሲገጥመን በዚህ ዓለም ላይ ያለን ማናችንም ብንሆን ከችግር የነጻን አይደለም፣ ከፈተና የነጻን አይደለም። የተለያዩ ፈተናዎች አሉ፣ የተለያዩ ደረጃ ያላቸው ፈተናዎች አሉ። በአማርኛ ፈተና ይለዋል፣ ነገር ግን በእንግሊዝኛ ቋንቋ ይሄንን አጥንቻ አሰምር ያለው ላሰምራችሁ ምናልባት እዘጋጅ ይሆናል። ሳናቅ የምናደርጋቸው የማግሮም እንድናግሮመርም የሚያደርጉን የችግር አይነቶች አሉ። በኑሮ ስንቸገር እናግሮመርማለን። በህመም ስንሰቃይ፣ ፔንፉል የሆነ ነገር ውስጥ ስንገባ ለምን ብለን እናግሮመርማለን። በየጊዜው የሚገጥመን እውነት ነው። ለምን ይሄ በእኔ ላይ ሆነ? ግኖቹ በሰው ላይ ያልሆነ በምንም አይነት ነገር በእኛ ላይ ሊሆን አይችልም። ነገር ግን ህመማችን ሶ ፔንፉል በሚሆንበት ጊዜ እናግረመርማለን፣ ማመስገን አንችልም። እግዚአብሔርን ማዳን ማየት የሚፈልግ ሰው ግን በመከራም በህመምም በችግር ውስጥም ሆኖ እግዚአብሔርን ማመስገን ነው። ባይኔቸር እግዚአብሔር የሚመሰገን ነው። እግዚአብሔርን ብትቀርቡት ወገኖች ወይ ልትለምኑት አትችሉም። የሚለመን አይደለም እግዚአብሔር። ባይኔቸር ርኅራኄ የተሞላ አምላክ ስለሆነ፣ ሩኅሩህ አምላክ ስለሆነ መለመን አትችሉም። ወደ ምስጋና ነው የምትሄዱ ስታዩት። አንዳንድ ጊዜ ደግሞ ይገርማቸዋል፣ በብሶት የሚሞሉ ሰዎች አሉ። በብሶት ውስጥ ገብተው የሚያግረመርሙ አሉ። እንዳልኳቸው የተለያየ ፈተናና ችግር ውስጥ ይገቡ ያግረመርም አሉ። የእግዚአብሔር ቃል የሚናገረው ልንገራቸው፣ በፈተና የሚጸና በፈተና እግዚአብሔርን የሚያገለግል በፈተና ጊዜ እግዚአብሔርን የሚያመሰግን እየተፈተነ የሚያገለግል እየተፈተነ ፈተና ውስጥ መከራ ውስጥ እያለ እግዚአብሔርን የሚያከብር እሱ ምስጉን ነው ይላል። ያዕቆብ ምዕራፍ 1 ቁጥር 2 ቁጥር 12 ላይ እዩት። በመከራ ጊዜ የሚታገስ እሱ ብፁዕ ነው ይላል። የስ ወገኖቹ እግዚአብሔር መውጫ ያዘጋጃል። ዝም ብንለውም ዝም አይልም እግዚአብሔር። የርኅራኄ አባት የፍቅር አምላክ ስለሆነ ጭንቀታችን ህመማችን ይገባዋል። ነገር ግን ፈተናዎች በሕይወታችን እንዲያልፉ የሚፈቅድበት ምክንያት አለ። እግዚአብሔር ሳይፈቅድ በሕይወታችን ምንም አይነት ፈተና ምንም አይነት መከራ አይመጣም። ይህ ፈተና ያልኳችሁ ነገር ወገኖቹ ቴስት የሚለው አይደለም፣ ለዛ አይደለም፣ ቴምፕቴሽን አይደለም። አለ ፈተና እግዚአብሔር የሚፈቅድበት መንገድ አለ። ለመንፈሳዊ እድገታችንና ጥንካሬያችን እንደሚጠቅም ካወቀ እግዚአብሔር ይለቃል፣ ፈተናዎች ይለቀቃሉ። እንዲጥሉን አይደለም፣ እንዲያጠነክሩ ወደ እሱ እንድንቀርብ ከቅድስናው እንድንካፈል እግዚአብሔር አንዳንድ ጊዜ የሚፈቅዳቸው አሉ። ኦፍኮርስ ከሰይጣን የሚመጡ ፈተናዎች አሉ። እነኚህ ቴምፕቴሽን ናቸው። ሰይጣን ወደ እኛ የሚያመጣቸው ፈተናዎች ሊጥለን ነው፣ ጥንካሬያችንን እንድናይ አይደለም። እግዚአብሔር ግን ጥንካሬያችንን እንድናይ እምነታችን የት እንደደረሰ ለማየት እንድንችል በፈተና ውስጥ እንድናልፍ እግዚአብሔር ይፈቅዳል። የመጽሐፍ ቅዱሳዊ ነው።
ከተፈጥረስ ከራይላ አነብላችሁ ይችላል ይሄንን የሚመለከት ማአት ጥቅስ ማግኘት ይችላልላችሁ። እናሳ ምንድነው ማድረግ ያለብን? ካስተዋልን እግዚአብሔርንም ካወቅ ነው በመስካና በእግዚአብሔር ፊት መቅረብ ነው ድል የኛ ይሆናል። ኤማ ግሮምሮም ቅድም ዳርኳችሁ ከየት እንደመጣ ልንገራችሁ። በተለይኛ ኢትዮጵያኖች ካስተዳደጋችን የመጣ ነው። ይኖር ልጆች ሆነን የሚያስፈልገን ነገር ስናጣ እናለቅሳለን። ወላጆቻችንም እኛን ዝም ለማሰኘት ብለው የሚያስፈልገን ነገር ይሰጡናል። እኛም ዘወትር ጥቃቅንም ነገር ስናጣ እናለቅሳለን። እነሱም የሚያስፈልገን ነገር በተቻላቸው ፍጥነት ይሰጡናል። ይህንም በሕይወታችን አጎልብሰነዋል፣ አድጓል። በውስጣችን ካደግንም በኋላ መስሪያ ቤት ውስጥ ገብተን ስንሰራ አንዳንድ ችግር ሲገጥመን ወይም የደሞዝ ጭማሬ ሲያስፈልገን እናጉረመርም ይሆናል። ደጋግመን ስናጉረመርም ምናልባት መስሪያ ቤቱ የስራ እድገት የደሞዝ ጭማሬ ሊያደርግልን ይችላል። ይህን ተለማምደነዋል። ስለዚህ ይህ አይነቱ ልምምድ በእግዚአብሔር ላይም የሚሰራ እየመሰለን ስንቸገር እናጉረመርም አለን። ስናጉረመርም እግዚአብሔር ቶሎ ፈጣን የሆነ ምላሽ የሚሰጠን እየመሰለን። ወገኖች ይሄ አይነቱ ሁኔታ በእግዚአብሔር ላይ አይሰራም። የእግዚአብሔር ባህሪ የሚቀበለው አይደለም። እነኚህን እስራኤላውያኖች ያጠፋቸው እንዲሁ ተመሬት ተነሰው ቀብጠው አይደለም። በምድረ በዳ ሲጓዙ የሚበሉ ታተው የሚጠጡ ታተው ቀንቀን ወገኖች ሆይ የፀሐይ ሐሩር እያቃጠላቸው በትቢያ በአቧራ በአሸዋ ውስጥ በአውሎ ንፋስ በብዙ ስቃይ ውስጥ ሲያልፉ ነው ያጉረመርሙት። ነገር ግን እግዚአብሔር አልተደሰተም። ስለዚህ አጠፋቸው ነው የሚለው። እኛ እኮ አንዳንዱ እንድናጉረመርም የሚያደርገን ነገር ብትመለከቱት የቅንጦት ነገር ነው። ቅንጦት ከቅንጦት የተነሳ ሌሎች የሚያገኙትን ሌሎች የሚደረግላቸው ሌሎች የደረሱበትን መድረስ እየፈለግን ነው። ተቸግረን ላይሆን ይችላል። በኃጢአተኞች አትቅና የተባልነው ለዚህ ነው። አትቅና እነሱ ስለተሳካላቸው እነሱ ስለሆነላቸው አትቅና ይላል። አትቅና አባታችን የርኅራኄ አባት ሳንጠይቀው የሚያስፈልገንን ነገር የሚያቅ ልጁ ኢየሱስ ክርስቶስን ወደውን የሰጠን ጌታ እግዚአብሔር አባታችን ሌላውን ምድራዊ ነገር እንዴት አይሰጠንም? ጊዜያዊ የሆነውን ነገር ይሰጠናል። ወገኖች አባታችን ያውቃል። ስለዚህ የሚያስፈልጋችሁን ራሱ ያውቃል ይላል ጴጥሮስ። በሚያስፈልጋችሁ ነገር ላይ አትጨነቁ፣ ጊዜ አታጥፉ። የሚያስፈልጋችሁን እሱ ያውቃል ወገኖች። ጌታችንም ሲያስተምር ይህን ነበር የተናገረው፣ ወፎችን ተመልከቱ፣ አይዘሩም አጭዱም፣ ነገር ግን የሰማዩ አባት ይመግባቸዋል አለ። ታዲያ እናንተ ከብዙ ወፎች እንዴት አትበልጡም? ልጆች ሆነን ዴ ወገኖች ሆይ እግዚአብሔር አባታችን ነው። ከጠበቅነው አንዳች ነገር አያሳጣንም። ወገኖች ሆይ በማጉረምረም የምናተርፈው ነገር የለም። ስታጉረመርሙ የእግዚአብሔር ጸጋ እየለቀቀ ከእናንተ ይሄዳል እንጂ እግዚአብሔር ወደ እናንተ እንደማይቀርብ አረጋግጥላችኋለሁ። እግዚአብሔርም ቃል ስለሚል ቅድም ያልኳችሁ እኔ ልንገራችሁ የገጠመኝ አንድ ወቅት በሳሎን ውስጥ እየጸለይኩኝ እየደረሰብኝ ያለ ነገር እጅግ አስመርሮኝ ስለነበር ተመርሬ እጸልይ ነበር። መራራ የሆነ ጸሎት እየጸለይኩኝ እውነቴ ነው የምነግራችሁ፣ በእግዚአብሔር ፊት ቆሜ ነው የምናገር፣ ድንገት ወደ ሲኦል ተወሰድኩኝ። ያ ሲኦል ድቅድቅ ጨለማ ነው። ጨለማ ስላችሁ አይን የሚይዝ ጨለማ ብቻ ሳይሆን ያ ጨለማ እንደ ወንዝ የሚፈስ ነበረ፣ ፈሳሽ ነበረ ጨለማው ራሱ። ሰው እዛ ጨለማ ውስጥ ገብቶ እግዚአብሔርን ማሰብ ሌላ ነገር ማሰብ ከቶሎም አይቻል ነገር ነው። ለአንድ ደቂቃ እግዚአብሔርን ማሰብ አትችሉም። አሁን እንደምናስበው አይደለም። ኢት ኢዝ ሪሊ ቴረብል። ያ ጨለማ ድቅድቅ ጨለማ ከምንለው የበለጠ ድቅድቅ ጨለማ የሚፈስ ጨለማ ነበር። የእግዚአብሔርን ሕልውና በአጠቃላይ የሚሸፍን የሚያስወግድ፣ እንዳናስብ የሚያደርግ ምንም አይነት ተስፋ እዛ ውስጥ እንዳናስብ የሚይዘን ነበር። በዛ ሁኔታ ውስጥ ምን ያህል ጊዜ እንደቆየሁ አላቅም። ወዲያው የእግዚአብሔር ክብር የእግዚአብሔር መንፈስ በላይ ላይ ወረደ። እግዚአብሔር መንፈስ በላይ ላይ እንዳወረደ የምሰማው ድምፅ ነበረ። እንዲህ ነበር ያለ፣ ታውቃለህ መንፈሴን ከአንተ ውስጥ ብወስድ
እንደዚህ ነው የምትሆነው አለኝ። ወገኖቼ ማን ምናግራችሁ ነገር ሁለት ወዳውኑ ነው መልሼ ምን እንዳልኩ ታውቃላችሁ? እግዚአብሔር ሆይ መንፈስን ከኔ ከምትወስድብኝ አሁን እያለፍኩበት ያለው መከራና ስቃይ አንድ ሺህ ጊዜ አብዛልኝ ነው አልኩት። የእንሰላችሁ እውነት ነው። በዚህ ጊዜ እግዚአብሔር ቃል እንዳልኳችሁ ወደ እኔ ሲመጣ እግዚአብሔር በሳሎን ውስጥ በትልቅ ዙፋን ላይ ቁጭ ብሎ እኔ እሱ ባለበት ያን ሁሉ መከራ እሱ እያየ እንደማልፍ ነበረ ያረጋገጠልኝ። ይሄ እውነተኛ ነገር ነው። እንደ እግዚአብሔር እያየኝ ነው ለካ፣ እግዚአብሔር እየተመለከተኝ ነው ለካ። እንደዛ ነበር ያልኩት። እኔ እግዚአብሔር ያላየ መሰለኝ። ስለዚህ ከብሶቴ የተነሳ ከምሬቴ የተነሳ እግዚአብሔር ዘንበል እንዲልልኝ ነበር የፈለግኩት፣ ግን አይደለም። ወገኖች ምሬት በውስጣችሁ ከበዛ የእግዚአብሔር መንፈስ ይለቃችኋል፣ ይለያችኋል። ዝሙት ፈስራችሁ ላይሆን ይችላል፣ ሰርቃችሁ ዋሽታችሁ ላይሆን ይችላል። ምሬት የእግዚአብሔር መንፈስ ከውስጣችን ያስወግዳልላችሁ። አትመረሩ። ለቀየ ነው እግዚአብሔርን ጠብቁት። ዘንበል ይላችኋል። እግዚአብሔር ቃሉ የሚናገርህን ቆይቼ እግዚአብሔርን ደጅ ጠናሁት፣ እሱም ዘንበል አለልኝ። ከማጥ ውስጥ አወጣኝ፣ ከጉድጓድ ውስጥ ከጥልቅ ማጥ ውስጥ አወጣኝና በአለት ላይ አቆመኝ ይላል። ያም አለት ኢየሱስ ክርስቶስ ነው። ሰዎች በአለት ላይ ከቆሙ፣ በክርስቶስ ላይ ከቆሙ ወገኖች ሆይ ምንም አይነት ማዕበል ምንም አይነት የሚያናውጥ ነገር ቢመጣ ስፍራቸውን አይለቁም። ያ አለት ጽኑ ነው፣ የሚያሰጥም አይደለም። ጌታም በምሳሌ እንደተናገረው በእሱ ላይ የሚመሰረት ሰው ቤቱን በእሱ ላይ በአለቱ ላይ የሚመሰርት ሰው ጎርፍ ቢመጣ ያ ቤት እንደማይፈርስ፣ ንፋት ቢመጣ እንደማይገፋው እንደማይፈርስ ነው የሚናገረው። ወገኖች ሰዎች በዚህ በምድራዊ ነገር ላይ እስከ ታምኑ ድረስ እምነታቸውን በሚታይ በዚህ በምድራዊ ነገር እስካደረጉ ድረስ ያ በሚጠፋበት ጊዜ እምነታቸው ይጠፋል። በእግዚአብሔር የሚታመን ሰው እግዚአብሔርን አውቋልና የሚያናውጠው ነገር አይኖርም። ግዴላችሁ እንመለስ። እግዚአብሔርን እናመሰግነው፣ እናክብረው፣ ይሰራልናል። ምስጋና የሚሰዋ ያከብረኛል ብሏል። እኔም ማዳንን አሳየዋለሁ ካለ ይሰራልናል። ወገኖች ሆይ ከእግዚአብሔር ጋር ያለን ነገር የሚሰራልን መቼ ነው ብትሉ እንደ ቃሉ ስንሆን ነው። ለዚህ ነው ኢዮብ ላይ ከእግዚአብሔር ጋር ተስማማ ነው የሚለው። ተስማማ። እንደዛ ከሆነ እግዚአብሔር ራሱ የሚያስፈልግህን ነገር ሁሉ ፕሮቫይድ ያደርግልሃል፣ ብርና ወርቅ ይሆንልሃል ነው የሚለው። ይብን ለኃጢአተኞች ብትጸልይ እግዚአብሔር ይሰማል፣ እንኳን ለራስህ ማለት ነው። እናሳ ከእግዚአብሔር ጋር ተስማማ እንጂ በእግዚአብሔር ላይ አታጉረምርም። እና በእግዚአብሔር ላይ የሚያጉረመርም ማን ነው ብትሉ ከእግዚአብሔር ጋር መስማማት ያቃተው ነው። በዚህ በምድር ላይ ከሰዎች ጋር ላንስማማ እንችላለን። እኛ ክፉዎች ሆነን ሳይሆን ሰዎች ምናልባት ካላቸው ባህሪ የተነሳ ላይስማሙን ይችላሉ። ኢቨን መንግስታት ላይስማሙን ይችላሉ። ኢቨን ቤተሰቦቻችን ላይስማሙን ይችላሉ። እግዚአብሔር ግን የፍቅር አምላክ፣ የርኅራኄ አምላክ፣ ምሕረት የተሞላ አምላክ ነው። በኔቸር እግዚአብሔር ወገኖቹ ፍቅር ነው ብትቀርቡት። ስለዚህ እሱ ላይ ማግሮምሮም አትችሉም። እናሳ ግዴላችሁም ወገኖቼ፣ ዛሬ በጌታ ስም አይ ዋንት ኢንካሬጅ ዩ፣ በእግዚአብሔር ላይ ታመኑበት፣ አይጥላችሁም። እግዚአብሔርን ታምኖ የወደቀ አይተን አናቅም፣ የለም። እግዚአብሔርም ቃል የሚለው ይሄንን ነው። ስለዚህ በእግዚአብሔር ላይ ታምነን የእግዚአብሔርን ማዳን ታምነን ከቆምን የምናየው የእግዚአብሔርን ክንድ ነው። ታምነን ከቆምን የእግዚአብሔርን ማዳን እናያለን። ማግሮምሮም ግን አይሰራም፣ አይሰራም። ከሰዎች ጋር ባለን ሁኔታ ሊሰራልን ይችላል። በመስሪያ ቤታችን ሰርቶልን ሊሆን ይችላል። ከወላጆቻችን ጋር ባለው ሁኔታ ሰርቶልናል። ወገኖቼ አሁንም ደግሜ ልንገራችሁ፣ አታግሮምሮሙ የተባልነው እኛን ክርስቲያኖችን ነው፣ በዓለም ያሉትን አይደለም። በዓለም ያሉት ስለማያውቁት እግዚአብሔርን አያግሮመርሙትም። አንድ ጊዜ ከአንድ ሰው ጋር ስንነጋገር ነበረና ለመሆኑ ከእግዚአብሔር ጋር አጉረምርመህ ታውቃለህ ወይ አለኝ። ታሪኩ ብዙ ነው። ከእሱ ጋር የተነጋገርንባቸውም ቶፒኮች የተለዩ ነበሩ። በእግዚአብሔር ላይ አጉረምርመህ ታውቃለህ ወይ አለ። አዎ አውቃለሁ አልኩኝ። ብዙ ጊዜ እንደዛ አልጠበቀም እሱ። ሁልጊዜ በቃ በፍንደቃ፣ ሁልጊዜ በደስታ፣ ሁልጊዜ እንደው ዝም ብዬ እንደዚሁ የምኖር አድርጎ ነው የወሰደው እሱ። የስ
ብዙ ጊዜ አግሮምሩም ያለው ቀደም እንደነገርኳችሁ ተመረበት ግን ተመልሻለሁ ባግሮምረምኩ ቁጥር ወገኖች ነገሮች ሲባባሱና ሲበላሹ ነው ያየኋቸው የሳግሮምሩም ያለው አልኩት ይኖረም እንደማግሮምሩም ታቃለ በእግዚአብሔር ላይ እንዴት ነው አለ ምክንያቱም እግዚአብሔርን ስለማቀው ነው ስለማቀው ቸርነቱን ስላየው ፍቅሩን ስላየው ምሕረቱን ስላየው ማዳኑን ስላየው ስለማቀው ነው ባላቀው ነው እንዴት አግሮምርማለሁ በእግዚአብሔር ላይ እንደዛ አልጠበቀም እኔም ድንገት ነበር ያንን የተዳገርኩት ወደ ማስተዋል መጣው ለካ በእግዚአብሔር ላይ ማግሮምርሞ በአንድ መልኩ ስለማቀው ነው ግን ትክክል ባልሆንም ትክክል አልነበርኩም ወገኖቼ እኛ እግዚአብሔር ላይ ምናግሮመርመው የተደረገልን በጎ ነገሮች ስለበዙ ነው ስለዚህ የእግዚአብሔርን በረከት እናስብ በረከትን ቁጠር በረከትን አስብ ነው ተባለ በረከታችንን ከቆጠረ ወገኖቼ በደስታ እንሞላለን ያለፈውን ነገር ወገኖቼ ትተን ዛሬ ከእግዚአብሔር ጋር ከተስማማን ነገ መምጣቱ አይቀርምና ነገ ስንደርስ የዛሬን ቀን ስንመለከት በደስታ እንሞላለን እንደዛ ከሆነ ወገኖች ዛሬ በደስታ ከተሞላን ከእግዚአብሔር ጋር ከሆንን ነገንም በተስፋ ነው ምናየው የማይጥል አምላክ የማይሸነፍ አምላክ የማይለወጥ አምላክ ነውና እየተከተልን ያለ ነው አናግሮመሩ ምን ምንላችሁ ነው እና እኔ ራሴ ተደነኩ ነው ምላችሁ ስለምናቀው እግዚአብሔር ላይ ወገኖች አንቀማጠል አንቀማጠል ቀመጥሊቷ በህይወት ያለች የሞተች ነች ያለው ሐዋርያ ጳውሎስ ስለዚህ ነው አንቀማጠል ስላችሁ የእግዚአብሔር ቃል አትቀማጠሉም ስለሚል ቀመጥሎች አሉ በእግዚአብሔር ላይ የሚያግሮመርሙ እነኚህ በህይወት ያሉ የሞቱ ናቸው ነው የሚለው በህይወት አሉ ግን ነገር ግን መንፈሳዊ ህይወታቸው የደረቀ የሞተባቸው ናቸው ወገኖች አሁንም ልንገራችሁ ማግሮምሮም የሚያመጣው ሌላ ችግር ነው የስ ማዳንን አታዩም በማግሮምሮም ህይወት በማግሮምሮም መንገድ እየሄዳችሁ ማዳንን አታዩም የእግዚአብሔርን ክንድ አታዩም በምስጋና ቆሙና ይሁ እግዚአብሔር ይገለጻል ይኖ ሐዋርያ ጳውሎስና ሲላስ ፊልጵስዩስ ከተማ ሄደው የደረሰባቸውን ታውቃላችሁ የሐዋርያ ሥራ ምዕራፍ 16 አንብቡ ወንጌል ለመስበክ ነበረ ጌታ ላካቸው የእግዚአብሔር መንፈስ ወደዛ ላካቸው ወንጌል ሲሰብኩ ነበር ያ መከራ የደረሰባቸው ተገርፈው ተቀጥቅጠው መገረፍ ብቻ አይደለም መቀጥቀጥ ብቻ አይደለም ከደረቅ ግንድ ጋራ ነበር አጣብቀው ያሰሯቸው ጥብቅ አድርገው ተመልከቱ ደም እየፈሰሳቸው በዚህ ላይ በገመድ ከደረቅ ግንድ ጋራ ሰው ሲታሰር ምን እንደሚሆን አስቡ እኔ ዋጥሙን እንዴት ቻሉ ያንን ስቃይ እንዴት ቻሉ እነሱ ግን ያመሰግኑ ነበር እግዚአብሔር የተባረከው ይዘምሩ ነበር ከዚህ የተነሳ ነው እስረኞቹም እየተደነቁ የሚሰሟቸው እና ዘበኞቹም እየተደነቁ የሚሰሟቸው ለዚህ ነበረ ታይቶ አይታወቅም እንዲህ አይነት ነገር ምን ሆነ ታዲያ ውጤቱ ምንድን ነው እግዚአብሔር አምላካችን የተመሰገነ ይሁን እግዚአብሔር ተደነቀ ተገረመ ክንዱን ዘረጋ መላእክቱን ላከ ስፍራው ተናወጠ ያ ስራታቸው ተበታተሰ የነሱ ብቻ አይደለም በዛ ወክኒ ቤቱ ውስጥ ያሉ እስረኞች እስራቸውን ዳነ ተበታተሰ ነው የሚለው በሩ ሁሉ ተከፈተ ይሆነው ታቃላችሁ ወገኖች ይሄንን ለማየት ከፈለጋችሁ በመከራ ውስጥ ሆናችሁ እግዚአብሔርን አመስግኑት በችግር ውስጥ ሆናችሁ እግዚአብሔርን አመስግኑት የእግዚአብሔርን ማዳን ታያላችሁ እውነተኛ ነገር ጌታ አምላካችን የተባረከው ነገር ግን እነኚህ ሰዎች ቢያግሮመሩ ምክንያት አላቸው ወደዛ የመጡት ቅድ አውጥተው አይደለም የእግዚአብሔር መንፈስ መርቷቸው እና ይሄን ደግሞ ያየ ይሄን ራእይ የሐዋርያው ጳውሎስ ነበር የሚያስገርመኝ ሲላስ በሱ ላይ አለመነሳቱ ራእይ ያየው ያልከው ሄዶ እንዴ አላለው አብሮ ጸለየ አብሮ አመሰገነ አብሮ ዘመረ የስ ምንም ጥርጥር አልነበረውም እግዚአብሔር እንዳሳየው እግዚአብሔር እንደላካቸው አንድ ልብ ነበራቸው ወገኖች ዛሬ በአንድነት እግዚአብሔርን ብናመሰግን እግዚአብሔር ካለንበት ስፍራ አውጥቶ በከፍታ ስፍራ ላይ ሊያቆመን ይችላል እግዚአብሔር የተባረከው እሱ ባለበት ስፍራ ለመሆን ከፈለጋቸው አመስግኑት ወገኖች ወደ ምስጋና እንምጣ የሚያዋጣን ይሄ ነው የሚሰራልን ይሄ ነው እግዚአብሔር የመከረን ይሄ ነው
ያ በመከራም ጊዜ አመስግኑት ነው ተባለው። በሁሉ ደስ ይበላችሁ፣ በክርስቶስ ደስ ይበላችሁ። የደስታ ምንጭ ጌታችን ኢየሱስ ክርስቶስ፣ የበረከት ምንጭ፣ የሰላም ምንጭ፣ የሰላም አለቃ ኢየሱስ ክርስቶስ፣ የነገሥታት ንጉሥ ከኛ ጋር ነው። እሱም በማሰብ ደስ ሊለን ይችላል። ሁልጊዜ መከራም እያለ ፈተናም እያለ ችግርም እያለ መራብም እያለ መጠማትም ህመምም እያለ ደስ መሰኘት ይቻላል። ምክንያቱም ጌታ ከኛ ጋር ነው። ከኛ ጋር መሆኑን ደግሞ ከሰጠን ከመንፈስ ቅዱስ ስለምናቅ ግሎሪ ለሱ የራሱ ክብር ስለሚዳስሰን በእኛ ላይ ስለሚፈስ ያ ክብር ሳት እናውቃለን። ስናት ኢማጂኔሽን ዝም ብሎ ግምት አይደለም ልላችሁ ነው። ዛሬን ወስን ወገኖች ሆይ ከዛሬ ጀምሮ በእግዚአብሔር ላይ ላለማጎምረም እንቁረጥ፣ እናቁም። እንደዛ ከወሰናችሁ አብረህ እስቲ እንጸልይ፣ እንጸልይ አብራችሁ ነው። እስቲ ግዴላችሁ ጌታችን አብሮን ነው እያየን እንጸልይ፣ እናመስግነው። ጌታችን ወንድማችን፣ ንጉሳችን፣ እረኛችን፣ ጠባቂያችን፣ የማትተኝ የማታንቀላፋ ክንደ ብርቱ ይሆንክ ሰማይ ምድርን ሁሉ በክንድ ደግፈ ያስ ሁሉን የምትቆጣጠር በሰማይም በምድርም ስልጣን ያንተ የሆነ ጌታ ሆይ እርዳን፣ ደግሞም ይቅር በለን። በአንተ ላይ ማጉረምረማችን ከቃል ውጭ አድርጎናልና ይቅር በለን። ከበረከትህ ውጭ አድርጎናልና ይቅር በለን። ከማዳን ውጭ እንድንሆን አድርጎናል ማጉረምረማችን። ይሄ በቃልህ በአዲስ ኪዳን የተጻፈልን እውነት ነው። ጌታ ሆይ መብት የለንም በአንተ ላይ ለማጉረምረም። የተደረገልን ሁሉ ከበጎነትህ ከምሕረትህ የተነሳ ነው እንጂ ለእኛ ብድራት ለመክፈል ያደረግከው ነገር የለም። ብድራት የሚያስከፍል ሳይሆን እኛ ያደረግነው ሞትን የሚያመጣ ፍርድን የሚያመጣ ጥፋትን የሚያመጣ ነው። ያን ሁሉ አስወግደህ ግን ምሕረትህን አበዛልን። ሁልጊዜ ምሕረትህን ጠገብን። ያን እያሰብን ጌታ በየዕለቱ እንድናከብርህ እንድናመሰግንህ እርዳን። ስምህ የተባረክ የተመሰገነ ይሁን። ክብር በሰማይ በምድር ይሁን ከዘላለም እስከ ዘላለም በኢየሱስ ክርስቶስ ስም አሜን። እግዚአብሔር አምላካችን የተባረከ የተመሰገነ ይሁን። አንድ ነገር ልንገራችሁ ግን ወገኖች ሆይ፣ መከራችንም ፈተናችንም ችግራችንም የሚያቆምበት ጊዜ አለ። እሱም ደርሷል። ጌታችን ይመጣል። ጌታ እግዚአብሔር ይባርካችሁ። ሰላም ነው።